ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ዲጂታል መልቲ ሚዲያ ነው። ከዲጂታል መልቲ ሚዲያ ወደ እናንተ ለሰጀን እያደረስን እንገኛለን። ዛሬ ከባለፈው የቀጠለ ክፍል 2 ወይም ለሰን ቱን ይዛላችሁ ቀርበናል። አግሪካልቸር ፎር ግሬድ 12 ይሆናል ማለት ነው። ባለፈው ስለ ክሮፕ ፕሮዳክሽን ወይም ቬጂቴሽን ክሮፕ ፕሮዳክሽን ፖይንቶች አይተን ነበረ። ዛሬ ወደ ቀጣዩ ለሰን እንሄዳለን ማለት ነው። ኮንስትራንትስ ላይ እንጀምራለን። ስለዚህ ዛሬ የምናያቸው ፖይንቶች ምንድናቸው? what are the potential for vegetable crop production in Ethiopia? ምንድነው እዚህ ጋር ፖቴንሻል for vegetation crops ነው የሚለን። ስለዚህ የአትክልትና ፍራፍሬ በተለይ የአትክልት ምርት ወይም የአትክልት አዝርት ምርቶች ፕሮዳክሽናቸው በኢትዮጵያ ምን ይመስላል የሚለውና ሌሎች ተያያዥ ፖይንቶችን ይዘን እንሄዳለን። እስከ መጨረሻው ድረስ አብራችን ቆዩ። ኦኬ there is brainstorming question እዚህ ጋር አለ። brainstorming question ምንድነው የሚለው? think about the following questions independently and share your thoughts with the students sitting next to ይላል። ስለዚህ በክላሳችሁ ወይም ለምትማሩ ተማሪዎች ነው፣ የክላስ ውስጥ ላለ ነው። እኔ አሁን ፓርቲኩላር ኢንዲቪጁዋል ማየት እንችላለን። what are the potential for vegetable crop production in Ethiopia? ያለው ፖቴንሻል ወይም የማምረት አቅማችን እንደ ኢትዮጵያ ኮንቴክስት ምንድነው ያለን ፖቴንሻል? mention the major problems ዋና ችግሮች ወይም እነዚህ vegetable crop production እንዳናመርት ኮንስትራንቶቹ እነዚህ ፈታኝ ችግሮች እና ማናቸው የሚሉና which problem are observed in locality ይላል። ስለዚህ በአካባቢያችሁ ምን አይነት ፕሮብለም ኦብዘርቭ አድርጋችኋል ነው። ይሄ ነው እንግዲህ ዋናው ፖይንት ማለት ነው። ኦኬ እንቀጥል። ኢትዮጵያ has highly potential for vegetation ወይም vegetable production። ስለዚህ ኢትዮጵያ ማለት ነው ሃይ ፖቴንሻል አላት ወይም ታላቅ አቅም አላት። ምን ለማለት? vegetable product ለማምረት ወይም የአትክልት ምርት ለማምረት ትልቅ አቅም አላት ነው የሚለው። however compared to the cereal production ከእህል ምርት አንጻር ጋር ስናየው ለማለት ነው። ከእህል ምርት አንጻር ስናየው vegetation production ሃይ የሆነ ፖቴንሻል ወይም አቅም አላት ማለት ነው። vegetable product ወይም vegetable production and consumption in the country is low። ነገር ግን የvegetable production የአትክልት ምርትና ኮንሳምፕሽን ወይም ፍጆታ በጣም ያነሰ ነው in Ethiopia context ይላል። because of the following constraints ምክንያቱም በሚከተሉት ኮንስትራንቶች ይለናል። እነዛ ኮንስትራንቶች ምንድናቸው አለ? አንደኛው inadequate knowledge of improved methods of production and marketing ምንድነው የሚለው እዚህ ጋር inadequate knowledge በቂ የሆነ እውቀት የለንም ማለት ነው። ምን ለማለት? ኢምፕሩቭ ለማድረግ ፕሮዳክሽን ወይም የአመራረት ዘዴያችንና የገበያ ትስስራችን አነስተኛ ነው ማለት ነው። low consumption of vegetable የቬጂቴብል ኮንሰምፕሽን ወይም ቬጂቴብል ኮንሱም የማድረግ ወይም አምርቶ የመጠቀምና ኮንሱም የማድረግ አዌርነሱም እንደዚሁም ካፓሲቲያችንም ሎው ነው ማለት ነው። ጀስት አዝ ኢትዮጵያን ስለሆነ እንግዲህ እኛ እያልኩ ማውራት እችላለሁ ማለት ነው። ኦኬ ሌላው ሃይ ኮስት ኦፍ ፕሮዳክሽን ኢንፑትስ አንዳንድ ፕሮዳክቶች ወይም እነዚህ ሳፕሊመንታሪ ኢንተግሬትድ የሆኑ ኢንፑቶች አሉ። ክሮፕ ፕሮዳክሽን ለማምረት ሊሆን ይችላል፣ ቬጂቴብል ፕሮዳክሽን ለማምረት ሊሆን ይችላል። ሌሎች ኢንፑቶች አሉ። ሃይ ፕሮዳክቲቪቲ እንዲኖር እና ፈርቲላይዘር መጠቀም ይገባናል ማለት ነው። ኢምፕሩቭ ሲድስ እና ፔስቲሳይዶችን እንጠቀም እንችላለን። ስለዚህ ማዳበሪያ እንጠቀም እንችላለን፣ የአርቲፊሻል ሶይል ማለት ነው። እንደገና ሲድስ ወይም የዘር አመራረትና ፔስቲሲድስ ወይም የጸረ አረም አጠቃቀማችን በዛው ልክ ሃይ ኮስት ይጠይቃሉ ወይም ከፍተኛ ዋጋ ይጠይቃሉ ማለት ነው። ከረንትሊ አሁን የማዳበሪያ ዋጋ እጅግ በጣም አሰቃቂ ሁኔታ በመድረሱ አብዛኛውን የአገሪቱ ክፍል በማዳበሪያ ችግር ውስጥ እንዳለ ያው ይታወቃል። በዚሁ አጋጣሚ ማወቅ ስላለብን ነው። ፖር ማኔጅመንት ኦፍ ቬጂቴብል የቬጂቴብል ወይም የአትክልት አመራረት ዘዴያችን ማኔጅመንታችን አጠቃቀማችን ፖር ነው ወይም በጣም የወረደ አጠቃቀም አለን ማለት ነው። small size of vegetable processing facilities small size of vegetable processing which ስለምንጠቀም ነው ማለት ነው። ሌላው
ፖር ሶይል አብዛኛው እንግዲህ እነዚህ ሊከሰቱ ይችሉ በፖር ሶይል ፈርቲሊቲ የአፈር ለምነቱ፣ ፔስትስ፣ ድራውትስ፣ ፖስት ሃርቨስት ሎስስ፣ ሃይ ፕራይስ ኦፍ ፊውል ፎር ፓምፒንግ ዋተር ፎር ኢሪጌሽን። ይሄ ለምሳሌ ሃይ ፕራይስ ይጠይቃል። ለምሳሌ በመስኖ ለመጠቀም ፖምፖችን ወይም እነዚህ የውሃ መሳቢያ ፖምፖችን ምን ልንል እንችላለን? ከፍተኛ ዋጋ ይጠይቃሉ ማለት ነው። ክቡራትና ክቡራን ተመልካቾች ቀጥለናል። ኢንቫይሮንመንታል ፋክተር ኢንፍሉዌንሲንግ ቬጂቴብል ፕሮዳክሽን ማለት ምን ማለት ነው? አካባቢያዊ ተጽዕኖ ቬጂቴብል ፕሮዳክሽን ወይም የአትክልት ምርት እንዳናመርት እነዚህ አካባቢያዊ ፋክተሮች ብለን የምንጠራቸው እነማን እንደሆኑ አሁን በቀጣይ እናያለን ማለት ነው። እዚህ ጋርም ብሬንስቶርሚንግ ኩዌሽን አለ። ብሬንስቶርሚንግ ኩዌሽን ጥያቄውን ብቻ ማየት እንችላለን፣ ምክንያቱም ዲስከስ ዘ ፎሎዊንግ ኩዌሽን ኢን ግሩፕ ስለሚል 2 እና 3 ናችሁ በክላስ የምትሰሩት ይሆናል። እንግዲህ አስተማሪ ክላስ ላይ ሲያስተምር የሚያሰራችሁ ይሆናል ማለት ነው። ዋት ኢንቫይሮንመንታል ፋክተር ኢንፍሉዌንስ ቬጂቴብል ክሮፕ ፕሮዳክሽንስ? ዋት አር ዘ ኢንቫይሮንመንታል ፋክተርስ? አካባቢ ፋክተሮች ወይም አካባቢ ተጽዕኖዎች የምንላቸው እነማን ናቸው? ሃው ዱ ፋክተር አፌክት ቬጂቴብል ክሮፕ ፕሮዳክሽን? እንዴት ነው እነዛ ፋክተሮች አፌክት የሚያደርጉን ማለት ነው። ሰው ኔክስት ላይ ምንድነው? ቫሪየስ ኢንቫይሮንመንታል ፋክተሮች አሉ። ቫሪየስ ወይም የተለያዩ ዲፈረንት ኢንቫይሮንመንታል ፋክተርስ ኢንፍሉዌንስ ቬጂቴብል ፕሮዳክሽን፣ የተለያዩ ፋክተሮች አሉ ወይም የተለያዩ አካባቢያዊ ፋክተሮች አሉ። ዞዝ ፋክተርስ አር ክላይሜት፣ የአየር ንብረት፣ እነዚህ ቴምፕሬቸር፣ ላይት፣ ፕሬሲፒቴሽን ኤንድ ሳይል ዊች ኢንክሉድስ ዘ ክላይሜት፣ ኬሚካል ኤንድ ፊዚካል፣ ኒውትሪሽናል ስታት ኦፍ ሶይል ኤንድ ቶፖግራፊ ፋክተርስ። ምንድነው? በአጠቃላይ ምንድነው አካባቢ ፋክተር ብለን የምንጠራቸው? ለምሳሌ የአየር ንብረት ለውጦች እነ ቴምፕሬቸር፣ እነ ላይት፣ እነ ፕሬሲፒቴሽን፣ እነ ዊንድ፣ እነ ክላውድ፣ እነዚህ ምንድናቸው? ፋክተሮች ናቸው። ኤንድ ሶይልስ፣ አፈር በራሱ የራሱ የሆነ ፋክተር አለው ማለት ነው። ኬሚካሊ ሊሆን ይችላል። ኢት ኢንክሉድስ ኬሚካል ፕሮፐርቲ ኦፍ ሶይልስ፣ ፊዚካል ፕሮፐርቲ ኦፍ ሶይልስ፣ ኒውትሪሽን ስታተስ ወይም ኒውትሬት የማድረግ አቅሙ፣ ሶይል ኤንድ ቶፖግራፊ ኦፍ ፋክተር ወይም ሪሊፍ ስትራክቸር በራሱ ፋክተር ነው ማለት ነው። ባዮቲክ ፋክተርስ፣ እነዚህ ህይወት ያላቸው እና ህይወት የሌላቸው ፋክተሮች ሊኖሩ ይችላሉ። ባዮቲክ ፋክተሮች አሉ፣ አባዮቲክ ፋክተሮች ይኖራሉ ማለት ነው። ስለዚህ ባዮቲክ ፋክተር ብላቸው እነዚህ ምንድናቸው? ፋክተርስ ክሮፕ ፕሮዳክሽን ኢንክሉዲንግ ኢንሴክትስ ዲዚዝ ኤንድ ዊድስ። እነዚህ ምንድናቸው? ባዮቲክ ፋክተርስ ኦፍ ዚ ቬጂቴሽን ፕሮዳክሽን ናቸው ማለት ነው። ኦኬ ሌስ ቴምፕሬቸር እንዴት ነው ቬጂቴሽን ፕሮዳክሽኖችን አፌክት የሚያደርገው? ካነ ቴምፕሬቸር ኢዝ ዘ ሜን ኤጀንት ነው። እንደውም ትልቁ ኤጀንት ነው ቴምፕሬቸር ማለት ነው። ቴምፕሬቸር ኢዝ ኢምፖርታንት ኢንቫይሮንመንታል ቫሪያብል ዛት አፌክትስ ቫሪየስ ፕሮሰሲንግ ዱሪንግ ፕላንት ግሮዝ ኤንድ ዲቨሎፕመንት። እጽዋቶች አድገው ፍሬ እስከሚሰጡ ድረስ ቴምፕሬቸር ትልቁን ድርሻ ይወስዳል። አመንግ ዘ ፕሮሰስ አፌክትድ ባይ ቴምፕሬቸር አር ፎቶሲንቴሲስ፣ ሬስፓሬሽን ኤንድ ትራንስፓሬሽን፣ ጀርሚኔሽን ኤንድ ፍላወሪንግ። ስለዚህ ቴምፕሬቸር ወይም መጠነ ሙቀት የምንለው ለፎቶሲንቴሲስ ላይ የግድ ቴምፕሬቸር አስፈላጊ ነው። የፀሐይ ብርሃን ከሌለ አስቸጋሪ ነው፣ እጽዋቶች አያድጉም። ሬስፓሬሽንን በዛው ልክ አይኖርም ማለት ነው። ትራንስፓሬሽን አለ፣ ቫፖ ትራንስፓሬሽን ሊሆን ይችላል። ጀርሚኔሽን የማደግ ፕሮሰሳቸው እና መጨረሻ ላይ ፍላወሪንግ ወይም አብበው እንዲያፈሩ የሚያደርገው ቴምፕሬቸር ነው። ፎቶሲንቴሲስ ስንል ምንድነው? ሬስፓሬሽን ኤንድ ትራንስፓሬሽን ኢንክሪዚንግ ቴምፕሬቸር አፕ ቱ ዘ ሰርቴን ፖይንት። ስለዚህ ኢንክሪዝ በሚያደርግበት ሰዓት ኢንክሪዝ ያደርጋሉ ቱ ሰርቴን ፖይንት ማለት ነው። And also temperature also influence that shift from vegetative growth to reproductive growth stages. The effect of temperature on transition from vegetable to reproductive growth stage depend on specific types of vegetation crop ground. Then temperature ምን ይሆናል ማለት ነው? Temperature determines the types of crops that grow successfully in a given location and their yield levels. ስለዚህ ቴምፕሬቸር ምንድነው ዲተርማይን የሚያደርገው? አንድ እጽዋት ወይም አንድ አትክልት አድጎ ፍሬ እስከሚሰጥ ድረስ ቴምፕሬቸር ትልቁን ሚና ይጫወታል ማለት ነው። ሶ ኢት ዲተርማይንስ ዋት ታይፕስ ኦፍ ቬጂቴሽን፣ ምን አይነት እጽዋት የት አካባቢ እንደሚበቅል ራሱ ዲተርማይን ያደርጋልና ማለት ነው፣ ወይም ያደርገዋል ማለት ነው። ቬጂቴብል ሃቭ ዜር ሚኒመም ኤንድ ማክሲመም አዝ ዌል አዝ ኦፕቲመም ቴምፕሬቸር ሬንጅ። የራሳቸው የሆነ ሚኒመም ማክሲመም እና ኦፕቲመም የሆነ ሬንጅ ያላቸው ማለት ነው።
crop that originated in a temperature region have lower temperature requirements። ስለዚህ ክሮፕስ ወይም እነዚህ ፍራፍሬ ብለን የምንጠራቸው ወይም እነዚህ አዝርቶች that originated in temperate region have their low temperature requirements low temperature requirement ይፈልጋሉ ማለት ነው። crop originated in tropical region አሁን ወደ ሪጅኖች እየገባ ነው። ኢን ቴምፕሬት ሪጅን ከሆነ ወይም ይሄ መካከለኛ ሙቀት ሪጅኖች ብለን የምንጠራቸው ከሆነ ሎ ቴምፕሬቸር ነው ሪኳየር የሚያደርጉት ማለት ነው። ኢን ትሮፒካል ወይም ሞቃታማ ሪጅን ከሆነ ዘይ ሪኳየር ዋርመር ቴምፕሬቸር ወይም ሞቃታማ ቴምፕሬቸር ይፈልጋሉ ማለት ነው። ኦኬ ሶይል ቴምፕሬቸር ዳይሬክትሊ አፌክት ሲድ ጀርሚኔሽን የአፈር ሙቀት ወይም አፈር ውስጥ ያለው ሙቀት ማለት ነው። ኢት ኒድስ ዋት ፎር ሲድ ጀርሚኔሽን ሩት ዲቨሎፕመንት ኤንድ አብዞርቤሽን ኦፍ ኒውትሪየንትስ ዋተር ባይ ዜር ሩትስ። ስለዚህ የሶይል ቴምፕሬቸር ወይም የአፈር መጠነ ሙቀት ምንድን ነው? ኢትስ ኢምፖርታንት ፎር ሶይል ሲድ ጀርሚኔሽን ዘሮች እንዲበቅሉ የሚያደርግ ጥቅም አለው። ስራቸው እንዲያድግ እንደገና አብዞርቬሽን እንዲኖር ኦፍ ኒውትሪየንትን አብዞርቭ እንዲያደርጉና ዋተር ሪሲቭ እንዲያደርጉ ይጠቅማቸዋል ባይ ዜር ሩትስ ማለት ነው። ዋርመር ሶይል ወይም ሞቃታማ ሶይል የምን ቴክስቸር ነው ጀነራሊ ኢንክሪዝ ሬት ኦፍ ዞስ ፕሮሰስ። ስለዚህ ኢንክሪዝ ያደርገዋል፣ ሬት ኦፍ ፕሮሰሳቸውን ኢንክሪዝ ያደርገዋል ዱሪንግ ዋት ጀርሚኔሽን ማለት ነው። ሳይዝ ሼፕ ኤንድ ኳሊቲ ኦፍ ሃርቨስቴብል ፓርት ኦፍ ቬጂቴብል ክሮፕ አር ኦልሶ አፌክትድ ባይ ሶይል ቴምፕሬቸር። ትሮፒካል ኤንድ ሰብትሮፒካል ቬጂቴብል ሜይ ቢ ዳሜጅድ አት ቴምፕሬቸር ቢሎ 10 ዲግሪ ሴንቲግሬድ። እዚህ ጋር 100 ይመስላል አለ 10 ዲግሪ ሴንቲግሬድ ነው። ትሮፒካል ያሉ እስከዚህ ድረስ ሊወስዱ ይችላል። ዚስ ኢዝ ኮልድ ሴሊንግ ኢንኩሪ ብለን እንጠራዋለን ማለት ነው። ቀጥለናል። ይቅርታ። ስለዚህ እያንዳንዱ አትክልት ወይም እያንዳንዱ ክሮፕ ፕሮዳክሽን የራሱ የሆነ ክላይሜት ዲተርሚኔሽን ይኖረዋል ማለት ነው። ለምሳሌ እዚህ ጋር እንደምናየው አሁን ምንድነው ያለን ትሮፒካል ኤንድ ሳብትሮፒካል። ትሮፒካል እና ሳብትሮፒካል አካባቢ ያሉ አትክልቶች ወይም ሴራል ፕሮዳክሽኖች ምን ሊሉ ይችላሉ? ከ10 ዲግሪ ሴንቲግሬድ በታች ከሆነ ዳሜጅ ሊሆኑ ይችላሉ ማለት ነው። ኦኬ some vegetable crops requires exposure to low temperature before moving from vegetative to reproductive growth ወደ reproductive growth ከመሄዳቸው በፊት እስከዚህ ምን ሊያደርጉ ይችላሉ? ሪኳየር ሊያደርጉ ይችላሉ። this is known as vernalization ተብሎ ይጠራል ማለት ነው። the biennial and some of the cold season stages። ስለዚህ ብዙ አመት የሚፈጁ አለው በጣም አመት ሊጨርሱ የሚችሉ በጊዜም ሊያልቁ የሚችሉ ወይም ቶሎ ሊያድጉ የሚችሉ እጽዋቶችን በዛው ልክ ሊኖሩ ይችላል ማለት ነው። ሌላው ኮንስትራንት ምንድነው? ዋተር ወይም ውሃ ነው። ዋተር ወይም ውሃ አንዱ ኮንስትራንት ነው ማለት ነው። ዋተር ወይም ውሃ አንዱ ኮንስትራንት ወይም ኢንቫይሮንመንታል ፋክተር ወይም አካባቢ ፋክተር ከምንለው አንዱ ነው ማለት ነው። ፍሬሽ ቬጂቴብል ኮንቴን ሃይ ሌቭል ኦፍ ዋተር። ስለዚህ ፍሬሽ ቬጂቴብሎች ሃይ ሌቭል ኦፍ ዋተር ይፈልጋሉ። they often between 80% and 90% of the weights። ስለዚህ ከ80 እስከ 90% ክብደታቸውን ወይም ቦዲያቸውን ዲቨሎፕ የሚያደርጉት ከውሃ ስለሆነ ማለት ነው። also for production each kilogram of vegetable dry matter about 322 liter of water is required። ስለዚህ 322 ሊትር ውሃ አስፈላጊያቸው ነው ማለት ነው። the following points are demonstrates the role of water in crop production። የሚከተሉት የአፈር ጠቀሜታ ወይም the importance of soils ነው ማለት ነው። germination and growth of crop start only when water is available። እንግዲህ አንድ ክሮፕ ፕሮዳክሽን ወይም አንድ ቬጂቴብል ክሮፕ ከማደጉ በፊት ጀርሚኔት ለመፍጠር የመጀመሪያ ውሃ መኖር አለበት ማለት ነው። ኦርጋኒክ ኤንድ ኢንኦርጋኒክ ኮምፓውንድ አብዞርብ ባይ ፕላንትስ አር ዲዞልቭድ ባይ ዋተር። ስለዚህ ኦርጋኒክ እና ኢንኦርጋኒክ ኮምፓውንዶች ዲዞልቭ የሚሆኑት በውሃ ስለሆነ ማለት ነው። ኦኬ ዋተር ኢዝ ሪኳየርድ ኢን ፕሮሰስ ኦፍ ፎቶሲንቴሲስ። ፎቶሲንቴሲስ ላይ የግድ ዋተር እና ዋተር ቫፐር ያስፈልጋል። ዋተር ኢዝ ኢምፖርታንት ሴል ዲቪዥን እንዲፈጥሩ ወይም ጀርሚኔሽን ዱሪንግ ስቴጃቸው የትኛውም ስቴጅ ላይ ዋተር አስፈላጊ ነው። ሴል ዲቪዥን ላይ የግድ ዋተር ኢንላርጅመንት ኦፍ ዚ ትሬጀሪ እንደዚህም አስፈላጊ ነው። ቱ ሊትል ኦር ቱ ማች ዋተር ኢዝ ሃርምፉል። በጣም ውሃ ሲያንስና በጣም ውሃ ሲበዛም በዛ ልክ አስፈላጊ ላይሆን ይችላል ማለት ነው። ሃርምፉል ፎር ፕላንት ግሮዝ ለእጽዋት እድገት
አስፈላጊ ላይሆን ይችላል። ቱ ማች እና ቱ ሊት በጣም ሲበዛም በጣም ሲያንስም አያስፈልግም ማለት ነው። ኦኬ ዋተር ሶርስ ዱሪንግ ክሪቲካል ግሮውዝ ስቴጅ ዳይሬክትሊ አፌክት ይልድስ። ይህም በደንብ ተከታተሉ። ዋተር ሶርቴጅ ወይም የውሃ እጥረት ወይም የዝናብ እጥረት ዱሪንግ ክሪቲካል ስቴጅ ለምሳሌ እጽዋቶች አድገው በሚያፈሩበት ሰዓት ውሃ ወይም ዝናብ ያስፈልጋቸዋል። እሱም ማይኖር ከሆነ ፍሬ መስጠት አይችሉም ማለት ነው። ኢንሰፊሽንት ዋተር ሳፕላይ ዱሪንግ ኤርሊ ፕላንት ግሮውዝ ስቴጅ ሪዛልት ስቴንትድ ግሮዝ ኦፍ ፕላንትስ ኤንድ ሲግኒፊካንትሊ ሪዱስ ይልድስ። ስለዚህ ምርት እንዳይሰጡ ያደርጋል። መጀመሪያ ሲያድጉም ኤርሊ ፕላንት ግሮዝ ስቴጅ ከማደጋቸው በፊት ፍሬ ከመስጠታቸው በፊት በቡቃያነታቸው ሰፊሽንት የሆነ ዋተር ካላገኙ አስቸጋሪ ይሆናል። መጨረሻ ላይ ምርት አይሰጡም ማለት ነው። ኦኬ አዲሽናሊ ኢን አዲሽን ቴምፖራሪ ሾርቴጅ ኦፍ ዋተር ዱሪንግ ክሪቲካል ኤጅ ወይም በወሳኝ ሰዓት ማለት በሚያፈሩበት ሰዓት ሊሆን ይችላል። ኤግዛምፕል ፍሎሪንግ በሚያፈሩበት ሲድ ሴቲንግ ጀርሚኔሽን ፍሬ በሚያፈሩበት ሰዓት ኢት ኢዝ ዳሜጅድ ይሆናሉ ማለት ዳሜጅ ፎር ኤግዛምፕል ኤክሰስ ሞይስቸር ፍሮም ሬንፉል ኦር ኢሪጌሽን ካን ዳሜጅ ቬጂቴብል ሲድልነስ። በጣም ኤክሰስ የሆነ ደግሞ ዳሜጅ ያደርገዋል እነዚህ ፍሬውን ማለት ነው። ኢት ካን ኦልሶ ዋሽ አዌይ ፕላንት ኒውትሪየንትስ ፍሮም ዘ ሶይል ከሶይል ደግሞ ዎሽ ሊያደርገው ወይም ጠራርጎ ሊወስደው ይችላል ማለት ነው። ኤክሰስ ሞይስቸር ካን ሪዮድ ሶይልስ። አብዛኛው ደግሞ በጣም ኤክሰስ ከሆነ ኤሮድ ያደርገዋል። ኬዚንግ ፍሎዲንግ ወይም ጎርፍ ይከሰታል። ፍሎድ ካን ቢ ዳሜጅ ሃርቨስትድ ቬጂቴብል ክሮፕስ። በጣም ከፍተኛ የሆነ ጎርፍ ከሆነ ቬጂቴብል ክሮፖችን ምን ያደርጋቸዋል? ዳሜጅ ያደርጋቸዋል። ኬዝድ ክሮፕ ዲዚዝ ኤንድ ሎስ ኦፍ ይልድስ፣ ምርት እንዳይሰጡ ያደርጋል ማለት ነው። ሌላው ኮንስትራንት ምንድነው? ላይት ወይም የፀሐይ ብርሃን ብለን የምንጠራው ነው። ላይት ኦር የፀሐይ ብርሃን ብለን የምንጠራው ነው። ይህም ኢንቫይሮንመንታል ወይም አካባቢያዊ ፋክተር ነው ማለት ነው። ሰኩለንት ምንለው ኢዝ a plant such as cactus in which the leaves and stems are thin and can store a lot of water። ይሄ ካክተስ ብለን ምንድነው? የቁልቋላማ አይነት ወይም ዋማ እጽ ብለን የምንጠራው የእጽዋት አይነት ነው። ስለዚህ ግንዱ በጣም ሰፊ ነው፣ ወፍራም ግንዶች አሉት። ስለዚህ ውሃ አጠራቅሞ የማዝ አቅም አለው ማለት ነው። ላይት ኢዝ ኬ ኤሌመንት ፎር ፎቶሲንተሲስ። ላይት የግድ ፎቶሲንተሲስ እንዲያደርጉ ላይት በጣም ወሳኝ ነው ማለት ነው። ፕላንትስ ግሮው ኢን ፉል ላይት ዴቨሎፕ ቫጎረስሊ ዊዝ ሃይ ክሎሮፊል ኤንድ ሃይ ፎቶሲንቴቲክ አክቲቪቲ። ለምሳሌ እጽዋቶች ፀሐይ ብርሃን ከሌለ አያድጉም ማለት ነው። ለዛ ነው በየቤታችን ወይም በየበረንዳ አካባቢ አንዳንድ ለውበት የምንተክላቸውን እጽዋቶች አይታችሁ ከሆነ ወደ ቤት ውስጥ የምናስገባቸው ከሆነ አያድጉልን ወይም ይጠወልጋሉ ወይም ሌላ ከለር ያመጣሉ። በምቹ ሁኔታ አያድጉም፣ ምክንያቱም በቂ የሆነ የፀሐይ ብርሃን ስላላገኙ ማለት ነው። ፕላንትስ ግሮው ኢን ሪዲዩስድ ላይት ሃቭ ሎወር ክሎሮፊል አማውንት ኤንድ አር ኦፍን ሰኩለንት ይሆናሉ ማለት ነው። ሌላው ፍሎሪንግ ኤንድ ሲድ ፕሮዳክሽን ባይ ሌንግዝ ኦፍ ናይት ኢዝ አን ኤግዛምፕል። ቅድም የነገርኳችሁን ጨምራችሁ አን ኤግዛምፕል ይሆናል ማለት ነው። ሌንግዝ ኦፍ ላይት ፔሪድ ኦልሶ ኮልድ ዴይ ሌንግዝ ተብሎ ይጠራል። ኤንድ ዘ ኳሊቲ ቫሪስ አኮርዲንግ ቱ ዘ ሲዝን ኦፍ ዘ ይር አልቲቲዩድ ኤንድ ላቲቲዩድ ማለት ነው። ሳም ፕላንትስ ቼንጅ ዜር ግሮውዝ ኢን ሪስፖንስ ቱ ዴይ ላይት። አንዳንድ ፕላንቶች they change their growth response to daylight. Long day plants flowering follow than the night in shorts, usually less than 12 hours. Short day plants flowering when the night is long, usually more than 12 hours. Plants that are not affected by day length are called day neutral plants ብለን እንጠራቸዋለን ማለት ነው። ዴይ ኒውትራል ፕላንትስ ብለን እንጠራቸዋለን። ዘ ፕላንት ካን ፎሎር አንደር ኤኒ ላይት ፔሪድስ ማለት ነው። ከዚህ ጋር የምናየው ምንድን ነው? ሾርት ዴይ ያለ ዴይ ኒውትራል አሉ። ሎንግ ዴይ የሚፈልጉ እንትኖች አሉ። አሁን ስዊት ቶማቶ ወይም እነዚህ ጣፋጭ ድንች ብለን የምንጠራው ሾርት ዴይ ይፈልጋል ማለት ነው። ዴይ ኒውትራል የምንላቸው እነ ቻምበር፣ ቶማቶ፣ ፔፐር፣ ኤግ ፕላንትስ፣ አሩሲያን ብለስ የምንላቸው ምንድን ናቸው? እነዚህ ዴይ ኒውትራንት ናቸው ማለት ነው። የፈረንጅ ዱባ፣ ቃሪያ ምናምን ብለን የምንጠራቸው ማለት ነው።
ሎንግ ዴይ የሚፈልጉ በርበሬ ያለ፣ ሽንኩርት ያለ፣ ካቤጅ፣ ካሮት ምናምን ብለን ቶማቶ እነዚህ የምንጠራቸው ሎንግ ዴይ ይፈልጋሉ ማለት ነው። እነዚህ ሾርት ዴይ ይፈልጋሉ ማለት ነው። ኦኬ ሌላው ሂዩሚዲቲ ወይም እርጥበት ማለት ነው። ሂዩሚዲቲ ማለት ምን ማለት ነው? እርጥበት ነው። እዚህ ጋር ሂዩሚዲቲ ሌላው ፋክተር ነው ማለት ነው። ሂዩሚዲቲ ሪፈርስ ቱ ዘ አማውንት ኦፍ ዋተር ቫፐር ኢን አትሞስፌር ላይ ያለው የእርጥበት መጠን ማለት ነው። ሃይ ሌቭል ኦፍ አትሞስፌሪክ ሂዩሚዲቲ ኢዝ ኦፍን አሶሺየትድ ዊዝ ኢንሲደንስ ኦፍ ክሮፕ ዲዚዝ ኤንድ ፔስትስ። ስለዚህ እነዚህ ሂዩሚዲቲም ኔጌቲቭም ፖዚቲቭም ፋክተር አለው ማለት ነው። ሂዩሚዲቲ አፌክትስ ፕላንትስ ግሮውዝ ኤንድ ዲቨሎፕመንት ስራው ኢትስ ኢፌክት ኦን ፕላንት ትራንስፓሬሽን ፍሮም ሌቭስ። ስለዚህ ከቅጠላቸው የሚመጣ ትራንስፓሬሽን ወይም እስትንፋስ አፌክት ያደርጋል ማለት ነው። ኢንሂሚድ አትሞስፌር በኢንሂሚድ አትሞስፌር ላይ ስቶማ ወይም ስቶማታ ብለን የምንጠራው ኦፕን ኤንድ አለው ዲፊዥን ቱ ካርቦን ዳይኦክሳይድ ኦክሲጅን ኤንድ ዋተር ቫፐር። ስለዚህ ኢንሂሚድ አትሞስፌር ላይ እንግዲህ ስቶማታ ብለን የምንጠራው ኦፕን የሚሆነው ማለት ነው። የቅጠል ውስጥ ያለው ቀዳዳ ኦፕን የሚሆነው ሂሚድ አትሞስፌር ሲሆን ነው። ምን ለማድረግ የታለው ካርቦን ዳይኦክሳይድ ምን ለማድረግ አብዞርብ ለማድረግ ዜን ኦክሲጅን ለማስወጣት ማለት ነው። ኤንድ ዋተር ቫፐር እና ኦክሲጅን ለማስወጣት ስቶማታው ወይም የቅጠሉ ያለው ቀዳዳ ኦፕን የሚሆነው ምን ሲሆን ነው? ሂሚድ አትሞስፌር በሚፈጠርበት ላይ ነው ማለት ነው። ዚስ አላውስ አክቲቭ ፎቶሲንቴሲስ። ስለዚህ ምን ይሆናል? አክቲቭ ፎቶሲንቴሲስ እንዲኖርና ኒውትሪየንት አብዞርቤሽን እንዲኖር ያደርገዋል። ቬሪ ሃይ ሂዩሚዲቲ ኩድ ኬዝ ኢንክሪዝ ጀርሚኔሽን። ስለዚህ ቬሪ ሃይ የሆነ ሂዩሚዲቲን ኬዝ ፎር ኢንክሪዝ ጀርሚኔሽን ፎር ሴሪያል ፊውጋል ዋት ስፒሺስ ማለት ነው። ኦኬ ስለዚህ እዚህ ጋር ማየት እንችላለን። ቬጂቴብል ዛት ሪኳየር ሃይ ሂዩሚዲቲ የሚፈልጋሉ፣ ቬጂቴብል ዛት ሪኳየር ሎው ሂዩሚዲቲ የሚፈልጉ ፕላንቶች ወይም ቬጂቴብል ክሮፖች አሉ ማለት ነው። እዚህ ጋር እንደምናያቸው እነ በርበሬ፣ እነ ካቤጅ፣ እነ ካሮት እነዚህ ሂዩሚዲቲ ይፈልጋሉ ማለት ነው። ቬጂቴብል ዛት ሪኳየርስ ሎው ሂዩሚዲቲ ይፈልጋሉ። እነ ፔፐር፣ ስዊት ቶማቶ፣ አይሚን ፖታቶ ብለን የምንጠራቸው እነ ዋተር ኮኮምበር አለ፣ ስኳኒሽ ቶማቶ፣ ፖምፔካን አለ፣ ፖታቶ እነዚህ ምንድናቸው? ሎው ሂዩሚዲቲ የሚፈልጉ የቬጂቴብል አይነቶች ናቸው ማለት ነው። ሌላው አልቲቲዩድን ፋክተር ነው። አልቲቲዩድ ቴምፕሬቸር፣ አልቲቲዩድ ባይ ዘ ወይ የቴምፕሬቸር ፋክተር ነው። አልቲቲዩድ ሲጨምር ያው ቴምፕሬቸርን በዛው ልክ ይቀንሳል። አልቲቲዩድ ሲቀንስ ደግሞ ቴምፕሬቸር ይጨምራል። በየ1 ሺህ ሜትር ኤሌቬሽን የ0.6 አይ ሚን በእያንዳንዱ 1000 ሜትር የ6.4 አለ። በ100 ሜትር ደግሞ እዚህ ጋር የ0.6 ዲግሪ ሴንቲግሬድ ቴምፕሬቸር ቫሪዬሽን አለ። 1000 ከሆነ 0 ወደ 6.4 ዲግሪ ሴንቲግሬድ ይሆናል። ኤንቫይሮንመንታል ላፕሬት ብለን የምንጠራው ነው። እኔው ቴምፕሬቸር ሲጨምር አልቲቲዩዱ እየቀነሰ ነው ማለት ነው። ቴምፕሬቸሩ የሚቀንስ ከሆነ ደግሞ አልቲቲዩዱ እየጨመረ ነው ማለት ነው። ቴምፕሬቸር እና አልቲቲዩድ ኢንቨርስሊ ፕሮፖርሽናል ናቸው ማለት ነው። የሶይል ቴክስቸርም አሁን ቅድም በደንብ ያየነው ይመስለኛል። ኦኬ ወደ ባዮቲክ ፋክተር ስንሄድ ባዮቲክ ፋክተርስ ሪፈርስ ዘ ኦርጋኒዝም ላይክ ባክቴሪያ፣ ፈንጊ፣ ኔማቶድስ፣ ቫይረስስ፣ ዊድስ፣ አኒማልስ። እነዚህ ባዮቲክ ፋክተርስ ኦፍ ዋት ዘ ቬጂቴሽን ክሮፕ ፕሮዳክሽን ነው። ህይወት ያላቸው ፋክተሮች ናቸው። እንደ ባክቴሪያ እና ፈንጊ። እነዚህ አረሞች ዊድስ የምንላቸው አረሞች ናቸው። ዊድስ እዚህ ጋር አረም እንደማለት ነው፣ ወይም እጽዋቱን የሚያዳክም ሌላ የማይፈለግ እጽዋት ማለት ነው። ሰው እነሱን ማስወገድ ያስፈልጋል። እንስሳቶች አሉ። እነዚህ ባዮቲክ ፋክተሮች ናቸው። ዘ ፕሬዘንስ ኦፍ ዘ ሃርምፉል ኦርጋኒዝም ኢን ዘ ኤንቫይሮንመንት ሊሚት ክሮፕ ፕሮዳክሽን። ስለዚህ እነዚህ መኖራቸው ክሮፕ ፕሮዳክቲቪቲን ይቀንሱብናል ማለት ነው። ቬጂቴብል ክሮፕ ሴሌክት ሹድ ቢ ኮንሲደር ዘ አዳፕቴብል ኦፍ ዘ ክሮፕ ቱ ጊቨን ኤንቫይሮንመንታል ሬዚስታንስ ቱ ኮመን ዲዚዝ ኤንድ ፔስትስ ማለት ነው። ኦኬ ስለዚህ ከላይ ያየነው በአጠቃላይ ኤንቫይሮንመንታል ፋክተርስ ኦፍ ቬጂቴብል ክሮፕ ፕሮዳክሽን ናቸው። ኦኬ በኔክስት ክላስ የምናየው ምንድነው? ክላሲፊኬሽን ኦፍ ቬጂቴሽን ወይም ቬጂቴብል ክሮፕስ እናያለን ማለት ነው። አንቲል ዛት ሃቭ ኤ ናይስ ታይም። ከወደዳችሁት ደግሞ ላይክ እና ሼር በማድረግ ለሌሎች ተማሪዎች እንዲደርስ እንድታጋሩ በአክብሮት እንጠይቃለን። ይህ ዲጂታል ሚዲያ ነው።